ايه اجزابير تناقروك نو انت نالك ها عزم زنبلانه ها عزم اسوس يطاقا سينو انت اسوس مولو اي بنت نو كاسر اسوس مولو من يتقمال على منيم قرطو من ما يتقمم جيت أدلقها من نوع مين بت سرا سلام عربة قرية اللي سوتها قال أنت يونيش ليجتوها نبرج ليجتوها لأنت من أنت أي من سفرنا سرا بوتان وقنا سرا بوتان انجي ما من أقبك أنت على أقب إيش عربة قرية ديتشو أليج تاكاتال ياونا قال لا الكلام السو ما قال لك قلت الدواء ولا لاج اه بس لكم سرا سلام سلام من هم سلام اي شانو تشوكا كونستراش ها شانو تشوكا نسرا كونستراش شانو تشوكا اه كونستراش نسرا كما قال نو زبيتي متا اي وندما نبر يتا وندما وندمو قوم ايه سو صلوت ياسفلغو وندمن وندم وندم ناس تاتغبون تعلقنا تعلقن ور اه اسو تعلقن انا مش تناش نالك ايسو كبار سو ايسو كبار سو لكن اغزابر كبزو موتوچ ياسملطو سو اونتن بسو مكنيات زر بمولو حزنتنيا انداي هو بسو مكنيات يمطاون موت اغزابر يسبره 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 بهوت اندينور ادمي يچمرلت وندمه نو اونتن اغزابر ست لكن نو اونتن እግዚአብሔር የራሱ ሊያደርግ ይፈልጋል አንተ የእግዚአብሔር መሆን አትፈልግም አ? አማርኛ ተሰማል? ይሰማል አ? ልክ አ? ልክ ነው እሱ በትማ ያደቁ ግን ሷቆ ቆይ እግዚአብሔር የራሱ ሊያደርግ ይፈልጋል አንተ የእግዚአብሔር መሆን ፈቃደኛ አይደለም ልቀቀኝ አልፈልግም በራሴ መንገድ ልሂድ يالك بزو غزي براس منجد يهيرك يتغوداك بزواج قادنيوچ قالفو هيدو انت زارم اد بوتا وستن يالله اونتن ها اونتن ابرن نو منور ابراچو نو متنور اهو لصلي لات اهو construction ውስጥ ነው መስራ አንድ ለና ነው መስራ ወንድም ነው አይደል አ ግን አታቆም አንተ ወንድም ነው ስትላቀ ነው እኔ ታናሽ ግን አታቆም በደንብ ነው ማ አንተ ከሰው እጅ ሰው ሊገልህ ካለበት ያመለጥክ ሰው ነው ወቅታውክ ሊገሉ لكنه ها لكنه اغزابير اندزي يالاي نو كني غار تسماما اهونم مياز متفلغو نغر الله لكن تبلاش توبال لكنه اور باللبت بوتا يتبساچن يالهو لكنه اغزابير عندن كيزي سو ستاي بلاو بلاو ميل منفس الله لكنه اغزابير منم كو يالا رغاون سو كون لكنه لكنه ዝም ብሎ ሰው አይተኩን አብሮትም ይሰራ ሰው ብቻ የሆነ ሰው ካየ በለው በለው ይላል እውነት ነው ከዛ ትሄድና ትጣላለ ነገረኝ በጌታ ልክ ነው ይሄ መርከም ከሱ ላይ ዛሬ ይመታ ሲጀምር አእምሮክን ነው የሚያስጨንቅክ ልክ ነው ነገር ነው ታ ይሄ ምንም ይባለው
እነዚህ ሼ እንትኖች አ ባላ ሚዙ እንደዚህ አርጎ እንደዚህ አነ ሰው ታቃለ እንደ አንተ ሚራገም ሰው አለ አንተ አለ ሚራገም ሰው አለ አዎ አለ አለ እንደዚህ ተሸክሞ ነጭ ጋቢ አርጎ ምናምን አለ ايه ሰው በርግማን የተያዘ ሰው ነው እነት ነው በጣም ብዙዎች አልፈው ሄደዋል እነት ነው እግዚአብሔር ይስጥ ደሞ እድሜው እኮ ትንሽ አይደለም ግን የሆነ ልጅ አርጎታ ايه አያረጅም የሱ ኩያዎቹ የሉም ዛሬ ልክ ነው ማወራው ግልጽ ነው ልክ ነው እግዚአብሔር አምላክ እንደዚህ ይያለ ነው አንተ ከሰው ጋር ተጋጭተ ሰው እጅ ላይ ሞቶ እድሜ ልክን ተፈርዶብህ እስር ቤት ውስጥ እንድትገባ ሰይጣን ያቀነባበረውን ቀነብብሮሽ እግዚአብሔር ዛሬ አፍርሶታል ملكته سو ستا يتطالا تطالا الى لكن ها بيت ساوراس دولو تنقاقر ميكر ميكر ستو سوچيغا او زمولو سيايكون سوچيغا را يطالا اون اني مالت تشيرش سلوونه نو يهن لجا وراوت سو ميدفرا يمسلن اون اني راسو زيغا مناغر راسو انتو غرم بلوحال لكن او لكن اكسابر سو لكن اون اني راسو اني راسو من هنا بمن انت يلا لب يما غلغلو بتاعك مسكر تتبتبو بما يتقم نجر بسو اجي لا اندي موت ايتنغره يال اركمان اغزابير ساري صبروتال قنياچ كفارغون اركمان تسبر بلوسي چمرو لت بغيتا عند عند غيزي ازي غانو ميوترك ازي غانو ميزك لكن ከዘባልባል ተጋጭ ተጋጭ ይልሃል ልክነ እግዚአብሔር ከብዙ በሰው እጅ ከመሞትም እግዚአብሔር የደበቀ ሰው ነው አንተ ልክነ አይደል ልክነ ይሄ መርከም ዛሬ ከላዩ ላይ ይመታ የትኛውም የዚህን ወጣት ህይወት አመሰቃቅሎ ሊገለው ያለ ገዳ የተገደለ ይሆን እርክማን የተሰበረ ይሆን ማንኛውም የሟርት ጥንቆላ ማቻቲያናያ እኔ የጥንቆላ ስራ አለ እናንተ ዘር ውስጥ በአዳም ልኮ አለ ይሄ መስዋዕት የሚቀበል መንፈስ አለ ልክን አለ ከእግዚአብሔር ውጪ አምላክ ሆኖ የሚመለክ እና የሚፈራ እናንተ ተወልዳችሁ አደጋችሁበት ሀገር ላይ የሰውን ሁሉ አእምሮ የያዘ እንደ ፈጣሪ የሚፈራ አለ አለ እሱ መስዋዕት ተገለበጠ እና እዩ ትልቅ ትልቅ ሰው ሁሉ ሄዶ እንደ እግዚአብሔር የሚያመልኩበት አለኩ ብዙ መታት መስከራል መስከራል በሙሉ ሰው እንዳይወጣ ያደረገ ልክ ሁሉን አቆርቁዞ ያሰ መንፈስ እውነት ነው እግዚአብሔር እውነት ነው ብዙ ሰዎች ሄዶ ያመልካሉ ብዙ ሰዎች ህይወት እንትን ያርጉ ሰው ያመልካሉ መስዋዕት ይቀበላል እውነት ነው ሰማኛም ያላየው እሱ በፊት ነው ግን ሰምንም ማይ ሰምቷል ግን ጎረቤት የማያወራው ነገር አንተ በሱ መርገም ተይዛል አምሮ ተይዟል ብዙ ነገር ታች ታች ነው ወደ ላይ መውጣት አቅቶሃል አንድ ቦታ ነው ታቆረ ያለው እንደዚህ እንድትሆን ያደረገው ነው መርገም እግዚአብሔር ሳሬ ሰብሮታል አሜን ቀኛቱ ከፋርጉና ከዚህ ሰዓት ጀምሮ በሉሲ የተከተለ መርገም ለ18 አመት የተከተለን መርገም እግዚአብሔር ሳሬ ሰብሮታል አሜን ከዚህ በኋላ ለንጌታ በህይወት አዲስ ነገር ይሆናል አሜን በኢየሱስ ይሄን እግዚአብሔር ተናግሮክ ነው እንትን ያልከው እሱም ዝም ብሎ ነው እሱስ እየጠቀሰኝ ነው አንተ እሱ ዝም ብሎ አያ ባንተ ነው አቃሰ እሱ ዝም ብሎ ምን ይጠቅማል አራመኔም ቁረጠው እሺ ምንም አይጠቅመም መጽሐፍ ቅዱስ ምን ይላል መሰለ ወንድ ልጅ ግን ጸጉሩን ሲያሳድግ ክብሩን ያጣል ነው የሚለው መጽሐፍ ቅዱስ ናዝራዊ ካልሆነ በስተቀር ለተለየ ፐርፐስ እግዚአብሔር እንደ ሳምሶን አውርቶ ከልጅነቱ ጀምሮ ምላጭ ካላለ በስተቀር ሂዱና መጽሐፍ ቅዱስ አንብቡ አይለ ስለዚህ አሁን ምን ያረጋል እንዴት አሁን ያው በታሶግደው እኮ እንዴት ቆንጆ ልቁረጥ ይያለ አሁን ልቁረጥ ልጀምረው እንዴ ነኝ አጨብጨባችሁ ነው ይታከ ቁረጠው አምርብ በእውነቱ ነው ምነገር ስለዚህ ብዙ ጊዜ ራስን ያማል አውልከን አይነን መግለጥ ያቀታል መርገም አለ ስለዚህ አንሳ በሉት ፏ ብሎ አምሮ ምናምን ውድ ይምጣ አጨብጨባችሁ ለጌታ
አብሮት እኮ ይሄ ጸጉሩን የተናገረ ሰው በፊቱ አይቆምም ነበር ለክነኛ ለክን ይሄ ጸጉር ለሱ እንደ ጣዖት ነው አንድ ሰው ከተናገረ ጸጉር ካለ ጉድ ነው የሚፈለው እነት ነው አጨብጭባጭ ያው እኔ ያወሩ ሰሞኑ ልቁረጥ ወያለ አዎ ልቁረጥ ይያለ ቁረጠው ይላል የሰራዊት ጌታ እግዚአብሔር ኢንሻአላህ ምንም አይጠቅመም ተቆርጠና ጸልይልሃለሁ ትልቅ ሰው ትሆናለህ እግዚአብሔር በርህን ይከፍታል አሜን በእውነት ትልልቅ ያንተ ኩዮቹ ዛሬ ኩየት ይደርሰዋል በእውነት ነው አብሮክ ያደጉ አብሮክ የሉ ሙሉም ትልልቅ ቦታ ደርሰዋል አንተ አንድ ቦታ እንደዚህ አምቆ ያዘ እርግማን እልፍ እንዳትል ህይወትህን ምስቅልቅል ያደረገ ነገሮች እንዳይከናወኑ እየደከምክ እየጣር ባዶ ያደረገ መንፈስ እሱ እርግማን ዛሬ ተሰበረ አሜን በኢየሱስ አፈንስጠኝ 1 2 3 4 5 6 7 አንስተና አጨብጭ